ተነስተልን የሪፖርተር ዜናዎችን ምስጋና ፈንታው አቀርብላችኋለሁ። በትግራይ ህጻጽና ሽመልባይ ስደተኞች መጠለያ የነበሩ ኤርትራውያን ሙሉ ለሙሉ ለቀው መውጣታቸው ተገልጿል። በትግራይ ክልል ህጻጽና ሽመልባ በተባለው የስደተኞች መጠለያ ጣቢያዎች የነበሩ 20ሺ የሚጠጉ ኤርትራውያን ስደተኞች መንግስት ያከናወነው በነበረው የህግ ማስከበር ዘመቻ ምክንያት ሙሉ ለሙሉ የመጠለያ ጣቢያዎቹን ለቀው እንደወጡ ተገልጿል። በክልሉ ህጻጽ ሽመልባ ማይ አይረን እና ዲሃራሽ የተባሉ መጠለያዎች ውስጥ በአጠቃላይ ከ47ሺ በላይ የኤርትራ ስደተኞች ይኖሩ እንደነበር የስደትና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛ ይገልጻሉ። በሁለቱም መጠለያዎች ውስጥ ያገልግሎት መቋረጥና ሰራተኞችም ለቀው ከመሄዳቸው ጋር ተዳምሮ በአካባቢው በነበረው ከባድ ተኩስ ምክንያት በሁለቱም መጠለያዎች የነበሩ ስደተኞች ከትግራይ ወደ አማራ ክልልና አዲስ አበባ መበታተናቸውን ዋና ዳይሬክተሩ ገልጸዋል። ኤጀንሲው በተለያዩ አካባቢዎች ከመጠለያ ለቀው የወጡ ስደተኞችን የመመለስ ስራ ያከናወነ እንደሆነ ባለፉት ጥቂት ቀናትም ከ3000 በላይ ኤርትራውያን ስደተኞች ወደ አዲሃሮሽና ማይ አረኔ መጠለያዎች እንደተመለሱ አቶ ተስፋሁን ተናግረዋል። በተመሳሳይ ዜና በትግራይ ክልል ከተካሄደው የህግ ማስከበር ዘመቻ ጋር በተገናኘ ከኢትዮጵያ ፈልሰው ወደ ሱዳን የገቡ ስደተኞች ቁጥራቸው 60ሺ መድረሱን እነሱን የመመለስ ስራ በቅርቡ እንደሚጀመር አቶ ተስፋሁን አስረድተዋል። የብሔራዊ አደጋ ስጋት አመራር ኮሚሽነር አቶ ምትኩ ካሳ በበኩላቸው ለትግራይ ክልል የሰብአዊ ድጋፍ አቅርቦት በመጀመሪያው ዙር በተካሄደው አሰሳ ከ2.5 ሚሊዮን በላይ ድጋፍ ፈላጊዎች የተለዩ ቢሆንም እስካሁን ድጋፍ ማቅረብ የተቻለው ለ1.8 ሚሊዮን ዜጎች እንደሆነ ተናግረዋል። ከ26 በላይ መንግስታዊ ባለሆኑ ድርጅቶችና በመንግስት አማካይነት ድጋፍ እየተደረገ እንደሆነ የገለጹት ኮሚሽነሩ ምግብ ነክ የሆነ አቅርቦት ችግር እንደሌለና ምግብ ነክ ያልሆኑ ድጋፎች ላይ ግን በቂ አቅርቦት እንደሌለ ተቀምጧል። እንደ ኮሚሽነሩ ገለጻ በክልሉ አሁንም አልፎ አልፎ የሚስተዋለውን ተኩስና የሰራተኞች የደህንነት ስጋት ለማስቀረት በሰራዊት የታጀበ አገልግሎት እየተሰጠ ይገኛል። የምርጫ ስልጣና ያልወሰዱ ፖሊሶች በምርጫ ወቅት ህግ ለማስከበር አይሰማሩም ተባለ። በምርጫ ወቅት ሰላም ለማስከበር በ55220 ምርጫ ጣቢያዎች የሚሰማሩ የጸጥታ አካላት ተልኳቸውን ሳይረዱና አስፈላጊውን ስልጣና ሳያገኙ እንደማይመደቡ የፌደራል ፖሊስ አስታውቋል። የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ ለምርጫው ሰላምና ደህንነት መጠበቅ የጸጥታ ኃይሉ ሚናውን ለይቶ ይሰማራ ዘንድ መመሪያዎችና የስልጣና ማኑዋሎች ተዘጋጅተዋል ብለዋል። በእነዚህ መመሪያዎችና ማኑዋሎች መሰረት ስልጣናዎች እየተሰጡ እንደሚገኙ ስልጣናዎችን ያላለፈና ሚናውን ያለየ አንድም ፖሊስ ምሪት እንደማይሰጠው አስታውቋል። የምርጫ ወቅት ደህንነትን የሚከታተልና የሚመራ ኮሚቴ በጠቅላይ ሚኒስትር ጽፈት ቤት መቋቋሙንና በጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው እንደሚመራ ምክትል ኮሚሽነር ጀነራል አስታውቋል። በዚህ ኮሚቴ ውስጥ የሀገር መከላከያ ሰራዊት፣ የክልል ፖሊስ ኮሚሽነሮችና የፌደራል ፖሊስ በአባልነት ይገኛሉም ብለዋል። በተጨማሪም ፍርድ ቤቶችና አቃቤ ሕግ ለምርጫ ብቻ የሚያገለግሉ ችሎቶችንና የአቃቢያነ ሕግ ቡድኖችን ማቋቋማቸውን ተከትሎ ፌደራል ፖሊስም ለምርጫ ወቅት ወንጀሎች ምርመራ ይረዳ ዘንድ ራሱን የቻለ የምርመራ ክፍል ተቋቁሟል ብለዋል። የምርጫ ምርመራ ለሚሰሩ የምርመራ ዘርፍ ሹሞችና መርማሪዎችም ደረጃውን የጠበቀ ያሰራርና የስልጣና ሰነድ ተዘጋጅቶ እየተሰራበት መሆኑን ተቆመዋል። የስኳርና የምግብ ዘይት ዋጋ ጭማሪ የጥሮር ግሽበቱን አባብሶታል። የምግብ ነክ ሸቀጣሸቀጥ የሆኑት ስኳር፣ ዘይትና ቡና በጥሮር ዋጋቸው በማሻቀቡ የወሩ ግሽበት ምጣኔ ጭማሪ ማሳየቱን ማዕከላዊ ስታቲስቲክስ ኤጀንሲ አስታውቋል። ኤጀንሲው በየወሩ የሚያወጣው የዋጋ ግሽበት መረጃ እንደሚያሳየው የምግብ ዋጋ ግሽበት በታህሳስ ወር ከነበረበት የ21.3% ወደ 23.1% ከፍ ያለ የቁጥር ብልጫ አሳይቷል። በተለይም በስኳር፣ በምግብ ዘይት፣ በቅመማ ቅመም፣ በድንችና በቡና ላይ በተከታታይ እየታየ ያለው የዋጋ ጭማሪ በመቀጠሉ የጥሮር ዋጋ ግሽበት ምጣኔው እንዲጨምር አስተዋጽኦ ማድረጉን ጠቁመዋል። እንደ ምግብ ነክ ሸቀጣሸቀጦች ሁሉ ምግብ ነክ ያልሆኑ ሸቀጣሸቀጦችም በጥሮር ከፍተኛ ግሽበት አስመዝግበዋል። በተለይ በአልኮል፣ በጫትና በነዳጅ እንዲሁም በወርቅ ላይ የታየው የዋጋ ጭማሪ ምግብ ነክ ያልሆኑ ክፍሎች የዋጋ ግሽበትን በየወሩ እንዲጨምር እንዳደረገው ኤጀንሲው የላከው መግለጫ ያሳያል። አጠቃላይ የዋጋ ግሽበቱ ካለፈው ወር ጋር ሲነጻጸር በ1.6% ጭማሪ ያሳየ ሲሆን ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር ደግሞ በ19.2% ከፍ ብሎ ታይቷል። ፐርፐዝ ብላክ የተባለ ዓለም አቀፍ ድርጅት የኢትዮጵያ ምርቶችን ለዓለም ገበያ ሊያቀርብ መሆኑን አስታወቀ። መቀመጫውን በሰሜን አሜሪካ ሲልቨር ስፕሪንግ ያደረገው ፐርፐዝ ብላክ የተባለ ዓለም አቀፍ የመገበያያ ድርጅት የኢትዮጵያ የተለያዩ ምርቶችን በቅርቡ ለገበያ ሊያቀርብ መሆኑን አስታውቋል። የድርጅቱ ኮርፖሬት ኮሙኒኬሽን ዳይሬክተር አቶ መኪው ኢብራሂም በላኩት መግለጫ እንደገለጹት ድርጅቱ ከተቋቋመበት ዋና ዋና ዓላማዎች ውስጥ አንዱ በመላው ዓለም የሚገኙ ጥቁር ሕዝቦችን ኢኮኖሚያዊ ተጠቃሚነት ማሻሻል ነው። ከሌሎች ዓለም ክፍሎች ለአፍሪካ ቅድሚያ ትኩረት የሚሰጥ ድርጅት ቢሆንም የኢትዮጵያ ምርቶች ግን በቅርቡ በዓለም ገበያ ውስጥ
ለመቀላቀል ቅድመ ዝግጅቶች መጠናቀቃቸውን አብራርተዋል። ድርጅቱ በቀድሞው የዩኒቲ ኮሌጅ አሁን ዩኒቲ ዩኒቨርሲቲ መስራችና ባለቤት ዶክተር ፍሳሐ ሸቱና በመላው ዓለም በሚገኙ ኢትዮጵያውያን ምሁራንና ባለሀብቶች የተቋቋመ ዓለም አቀፍ ድርጅት ከመሆኑ አንጻር ከሌሎች አፍሪካ ሀገሮች በፊት ኢትዮጵያን ማስቀደሙን አቶ መኪው ገልጸዋል። ፐርፐስ ብላክ የሚጠቀመው የግብይት ስርዓት የተለያዩ ምርትና አገልግሎት አቅራቢዎችን በቀላሉ ከተጠቃሚዎች ጋር ዓለም አቀፍ ተደራሽነት ባለው ድረገጽ ማገናኘት መሆኑን አቶ መኪው አስረድተዋል። በአሁኑ ወቅት እጅግ ዝነኛና ግዙፎቹ amazon.com እና alibaba.com የመሳሰሉ ድርጅቶች የሚጠቀሙበት የግብይት አይነት መሆኑንም አቶ መኪው በመሳሌነት ተናግረዋል። የአህያቆዳ ንግድ መጣጣፍ ስጋት እንደፈጠረ ተገለጸ። ከለተ ወደለት የተስፋፋ በመጣው የአህያቆዳ ፍላጎት ምክንያት ከኢትዮጵያ በርካታ አህዮች በህገወጥ መንገድ እንደሚወጡና የአገሪቱ አህዮችም ቁጥር አደጋ ላይ መውደቁ ተገልጿል። ይህ የተገለጸው ብሩክ ኢትዮጵያ የተባለው የጋማ ከብቶች እንደነን ለማስጠበቅ የሚሰራ ዓለም አቀፍ ድርጅት ህገወጥ አህዮች ግብይትን ስለመከላከል የሚገልጸው ይህ መድረክ ሐሙስ ጥር 27 ቀን 2013 በአዳማ ከተማ ባከናወነበት ወቅት ነው። በውይይቱ ላይ የመነሻ ጥናት ያቀረቡት የብሩክ ኢትዮጵያ የፕሮግራም ኃላፊ አቶ ዮሐንስ ቃሲም የጃኦ የተባለውን ባህላዊ የቻይና መድኃኒት ለማምረት ቁጥራቸው በርካታ አህዮች ከኢትዮጵያ በኬንያ ድንበር በኩል በህገወጥ መንገድ እየወጡ እንደሆነ ገልጸዋል። በኢትዮጵያ ተከፍተው ወዲያው የታገዱ ሁለት የአህያ ቄራዎች በቢሾፍቱና በአሰላ እንደነበሩ ያስታወሱት አቶ ዮሐንስ ሌሎች የቻይና ባለሀብቶች በኬንያ የኢትዮጵያ ዋሳኝ ድንበር ላይ ያቋቋማቸው ቄራዎች የኢትዮጵያ አህዮች መዳረሻ መሆናቸውን አስታውቀዋል። እርጅናን የሚከላከል የፊት ቅባትና ከጾታዊ ግንኙነት ጋር የተገናኙ ችግሮችን ያከማል ተብሎ በዓለም ላይ ፍላጎቱ ከፍተኛ የሆነው ኤጃው ለማምረት በየአመቱ እስከ 5 ሚሊዮን የሚደርስ የአህያ ቆዳ ፍላጎት መኖሩን አቶ ዮሐንስ ጠቁመዋል። ይህ ፍላጎት ከ9 ሚሊዮን በላይ አህዮች ያሏትና በዓለም ቀዳሚ የሆነችውን ኢትዮጵያ በከፍተኛ ደረጃ ስጋት ላይ ጥሏታል ብለዋል። በሻኪሶ በያቤሉና በጂንካ በየቀኑ ከ1000 እስከ 3000 የሚጠጉ አህዮች በህገወጥ መንገድ እየታረዱ ከሀገር እየወጡ ናቸው ብለዋል። ህገወጥ ተግባሩ አፋጣኝ የሆነ ምላሽ ካላገኘ በአጭር አመታት ውስጥ ለኢትዮጵያ አርሶ አደር ትልቅ ዋጋና አገልግሎት ያለው የአህያ ሀብት ሊመለስ ከማይችልበት ደረጃ ላይ ይደርሳል ሲሉ የተፈጠረውን ስጋት ገልጸዋል። ተመልካቾች ዜናዎቻችን እየተከታተላችኋቸው ነበሩ። መልካም ጊዜ።